በፌደራል የሚገኙ ማረሚያ ቤቶች ከታራሚና ከእስረኛ አያያዝ ጋር በተያያዘ በተደጋጋሚ ከፍተኛ ቅሬታ ይነሳባቸው ነበር። ሆኖም ግን በማረሚያ ቤቶች ውስጥ በተደረገ ለውጥ አሁን ያ ሁሉ ታሪክ እንደሆነ በቃሊቲ ከፍተኛ ማረሚያ ቤት ያገኘናቸው ታራሚዎችና እስረኞች ይገልጻሉ። የማረሚያ ቤት አያያዝ በተመለከተ ስንናገር የተሻለ እንደሆነ ነው ማረጋገጥን ፈልገው ማለት ነው። ለምሳሌ ከአያያዝ ጀምሮ ያለንበት ቤት ወይም ያለንበት ማረፊያ እኛ በምን ፈልገው እንዲሞላ የተደረገ እንደሆነ ካሁን በፊት ብዙ ችግሮች ነበር ይባላል። አሁን ግን ያያ ነው መመስከር የምንችለው ያያ ነው ጥሩ ነው አያዙ ጥሩ ነው አስተዳደራዊ መፍትሄን ያገኘ ነው የገጠመው ችግሮች ሁሉ በአግባቡ በመመልከታው አካል ሲናደርስ እየተፈታ ነው ጥሩ ነው። በተሰብ ሊጠይቀን ከሩቅ አካባቢ ሲመጣ የመጠየቂያ ሰዓቱ ጧት ብቻ በመሆኑ ሳይጠይቁን እየተመለሱ ስለሆነ በዚህ ላይ ማስተካከያ ቢደረግ ያሉት ታራሚዎቹና አስረኞቹ በተረፈ ግን ከማረሚያ ቤቱ አስተዳደሮች ጋር የሚፈልጉትን ጉዳዮችና የሚያጋጥማቸውን ችግር በቅርበት እየተነጋገሩ እንደሚፈቱ ገልጸዋል። እዚህ ከመጣ ነው ምንም ችግር የለም። አንዳሁን በፊት ሲባል ሲወራ የነበረው አሁን እዚህ ያየነው የተለየሩ ጥሩ አያያዝ ነው ያለው። ጥሩ መብት ይተበቃል። እዚህ ያለው ማረሚያ ቤት እና የማረሚያ ቤት አባላቶች ደግሞ ከኛ ጋር ምንም ችግር የለም፣ ሰላም ነው ያለን። ከማረሚያ ቤት አስተዳደሩ ጀምሮ ጥያቄ በምናቀርብበት ጊዜ ያንን ጥያቄ እየመጡ ጥያቄ አለን ይሄ ይስተካከል ብለን መልስ እየሰጡ ነው። በደብዳቤም ጠይቀን በአካልም እንፈልጋለን አስተዳደሩ ስንል በዛን ጊዜ ጧት ካላገኘ ነው ከሰዓት እናገኘ ነው ከሰዓት ካላገኘ ነው ደግሞ ጧት እናገኛ ነው ማለት አስተዳደሩ ማለት ይሄን ያስፈልገናል ይሄ ይሞላል እንላለን። ችግር የለም ማለት አይደለም፣ ግን ችግሮቻችን መልስ ያገኙ ነው ማለት ነው፣ እየተፈቱ ነው ማለት ነው። ማንም ሰው መማር መሰልጠን ተደራጅቶ መስራት ይችላል። ሁሉ ነገር የተስተካከለ ነው። የማረሚያ ቤት አስተዳደሮቻችንም ወርደው ነው የሚሰሩት ማለት ነው። ሁሉ ቢሮአቸው ለኛ ክፍት ነው ለማንኛውም ነገር። እነሱ በቃ በግልጽ ነው የምንነጋገረው። እንደ ድሩ ገና ቼን ጠብቀን አይደለም የምንሄደው። እስከ ዋና አስተዳደር ድረስ ጉዳይ ካለኝ በሩ ክፍት ነው። የፌደራል ማረሚያ ቤት አስተዳደርም የታራሚዎቹንና የእስረኞቹን አያያዝ ከዕለት ዕለት እያሻሻለ እንደሆነ የገለጸ ሲሆን በቆይታቸውም የእውቀትና የሙያ ትምህርቶችን እንዲማሩ እያደረገ ነው። ይህንንም ለማጠናከር ብቁ ባለሙያዎች እንዲኖሩ የማብቃት ስራዎችን እንደሚሰሩ ገልጸዋል። ታራሚዎቹም በበኩላቸው በሚያገኙት ትምህርት የስራ ዕድል ተፈጥሮላቸው እየሰሩ እንዳሉና የእረምት ጊዜያቸውን ጨርሰው ሲወጡም እንዳይቸገሩ ገንዘብ ተቀማጭ እያደረጉ መሆኑን ገልጸዋል። አንድ ሰው ወደ ማረሚያ ቤት ሲገባ ተራማለው የሚል ተስፋ ታደሳለሁ የሚል ተስፋ ከወንጀለኛት ባህሪ ላቀቃለሁ የሚል ተስፋ ሰንቆ እንዲመጣ ሲወጣም ደግሞ በቆይታው አካዳሚክ ትምህርት አግኝተው ሙያዊ ትምህርት ቀስሞ ባህሪው ተለውጦ የተሻለ ዜጋ ሆኖ ለሀገራችን የሚጠቅም ትውልድ የመፍጠር ስራ እዛም ውስጥ መፈጠር አለበት የሚል እምነት ነው ያለን። ይሄን ለማሳካት ደግሞ ሪፎርም ያስፈልጋል። ይሄን መፍጠር የሚችሉ ኃይሎችን መፍጠር ያስፈልጋል። ማረሚያ ቤቱ አሰልጥኖ ብቻ አይደለም የሚለቀን። ለምሳሌ በምግብ ሙያ ከሰለጠንክ በምግብ ተደራጅተህ ትሰራለህ። ያ ደግሞ ተደራጅተህ የምትሰራው ነገር 70% አካውንት ነው፣ 25% ወርኪንግ ካፒታል ነው፣ 5% ደግሞ ፖኬት ማኒ ሆኖ ታራሚው ሲወጣ ራሱ እንዳይቸገር ተደራጅቶ የመስራት መብት አለው። ታራሚዎቹና እስረኞቹ አሁን ሰላም በመፍጠር ሁሉን በተረጋጋ ሁኔታ እያሳለፉ እንዳሉ የገለጹ ሲሆን ሰላም ለሁሉም ማህበረሰብ ለታራሚውና እስረኛውም ጭምር አስፈላጊ መሆኑን ይናገራሉ። ምላተ ታራሚው በሙሉ ተቀባይነት አግኝተው ተወዳጅነት አግኝተው እየሰሩ ነው ያሉት። የሰላሙንም ሁኔታ የሰላም ኮሚቴ በማቋቋም እርስ በርስ በማስታረቅ በማግባባት ታራሚውን ሰላም ሰፍኖ የሰላም ጊዜ ላይ ነን ያለነው። ከማረሚያ ቤት ታራሚዎች ወይም እስረኞች የበለጠ ሰላም ይፈልግ ሰው የለም። በተለይ እርግጠኛ ነኝ እዚህ ያሉት ሁሉም ታሳሪ ወይም የታሰረ ሰው ወይ ታራሚ መጀመሪያ የሚፈልገው ሰላም ነው። ምክንያቱም ሰላም ከሌለ ታራሚው አንደኛ የሚቸገረው እሱ ነው ማለት ነው። አገሪቱ ሰላም ሲኖር ታራሚ ነው መጀመሪያ ጊዜ። ለምን ቤተሰብ የሚመጣው ቤተሰብ የሚጠይቀው ሰላም ሲኖር ነው። ሰላም ከሌለ ማንም አይጠይቅህም፣ ማንም አይመጣልህም ማለት ነው። ስለዚህ አንደኛ እኔ ለአገሪቱ ሰላም ነው የምንመኘው ማለት ነው። አገራችን ሰላም ስትሆን ነው እኛም ሰላም እንሆነው ማለት ነው።
በቀጣይ የማረሚያ ቤቱን አገልግሎት አዲስ በሚገነቡት ማረሚያ ቤቶች እንደሚቀይሩ የገለጹት የፌደራል ማረሚያ ቤቶች አስተዳደር ዋና ዳይሬክተር አቶ ጀማል አባሶ ለሌሎች ማረሚያ ቤቶች ምሳሌ የሚሆን ማረሚያ ቤት እንደሚመሰርቱ ገልጸዋል። የማረሚያ ተቋሙ አገልግሎት መስጫ ተቋማት በተሻለ ደረጃ አሁን በምን መለከተው ሳይሆን አዲስ በሚተገነቡ ባሉት ህንጻዎች እየተተኩ ሲሄዱ ያገልግሎት አሰጣጣችን ዘመናዊ ይሁን ሲሄድ በማረሚያ ተቋም ውስጥ የሚሰጡ ነገሮች ሁሉ ደረጃቸውን የተጠበቁ ይሆናሉ ብለን እንገምታለን። ስለዚህ ከዚህ በኋላ ለሌሎች ማረሚያ ተቋማትም ምሳሌ ይሆን የፌደራል ማረሚያ ተቋም የመመስረት አቋም ስናለን ይሄ ሳካል ብለን ነው እንገምተው።